የዚህ ቻናል ተከታታዮች እንዴት ናችሁ? በያላችሁበት ሰላምታችን ይድረሳችሁ። ዛሬ የ11ኛ ክፍል ባዮሎጂ ሌሰናችንን እንቀጥላለን። ባለፈው ክላስ ስለ ጄኔቲክ ማቴሪያል አውርተን ነበረ ወይም ደግሞ ጄኔቲክስ ማለት ምን ማለት እንደሆነ ዘ ስተዲ ኦፍ ሄሪዲቲ ማቴሪያል እንደሆነ ሁለት አይነት ጄኔቲክ ማቴሪያሎች እንዳለ አይተን ነበረ ዲኤንኤ እና አርኤንኤ የምንላቸው እነዚህም ደግሞ ዲኤንኤ የምንለው ሞስት መልቲሴሉላር ኦርጋኒዝሞች ላይ ወይም ደግሞ ሞስት ኦርጋኒዝሞች ላይ ጄኔቲክ ማቴሪያል እንደሆነና አርኤንኤ የምንለው ደግሞ ቫይረስ እና ለምሳሌ ኮቪድ-19 እና ኤችአይቪ ላይ ሞስት ጄኔቲክ ማቴሪያል በመሆን እንደሚያገለግል አይተናል። So now today's class or now today's session we have to be looking about gene and chromosomes. So gene is section of the DNA structure that contain the set of instruction that determine the characteristics of an organism. አሁን ጂን የምንለው a section of DNA ነው. that means DNA መረጃ ይዛል፣ ጄኔቲክ ማቴሪያልን ይዛል። ከሄድ ዘ ጄኔቲክ ኢንፎርሜሽን ነው። ይሄ ጄኔቲክ ኢንፎርሜሽንን ደግሞ ዲኤንኤ የሚያስቀምጠው በምንድን ነው? ኢን ዘ ፎርምስ ኦፍ ጂን ነው ማለት ነው። ሶ ጂን ኢዝ ኤ ሴክሽን ኦፍ የዲኤንኤ አንድ ክፍል ነው። ጂን የአንድ ኦርጋኒዝምን ባህሪ ለመወሰን ዲተርማይን ለማድረግ ጂን ወሳኝ ነው ማለት ነው። ጂን አር ዘ ቤዚክ ስትራክቸራል ኤንድ ፋንክሽናል ዩኒት ኦፍ ኢንሄሪታንስ ኢን ኔቸር። ጂን ፓስ ፍሮም ፓረንት ኦፍ ስፕሪንግ ዲዩሪንግ ቦዝ ሴክሹዋል ኤንድ አሴክሹዋል ሪፕሮዳክሽን ስሩ ሴል ዲቪዥን። ስለዚህ ክሮሞዞም የምንለው ነገር አለ፣ ትልቁ ስትራክቸር። ክሮሞዞምን ደግሞ ማን ይሰራልናል ስንል ዲኤንኤ ይሰራልናል። ሴክሽን ኦፍ ዲኤንኤ ደግሞ ማን አለ ስንል ጂን አለ። ስለዚህ ጂን ፋንክሽናል ዩኒት ኦፍ ኢንሄሪተንስ ነው ካልን ባህሪ ወይም ደግሞ ከፓረንት ወደ ኦፍስፕሪንግ በሴክሹዋልም ይሁን በአሴክሹዋል ሪፕሮዳክሽን ባህሪ ሲተላለፍ በጂን አማካኝነት ነው ማለት ነው። ጂንስ አር ሎኬትድ ኦን ክሮሞዞም ላይ ፓርት አለው። አሁን ቶፒካችን ዲኤንኤን አይተናል ከዚህ በፊት። ዲኤንኤ ማለት የጄኔቲክ ማቴሪያል ነው። 3 ኮምፖነንት በውስጡ አሉት፣ ቤዝ፣ ፎስፌት እና ሹገር ብለን አይተናል። አንድ ላይ ስንጠራቸው ኒውክሊዮታይድስ ይባላሉ ብለናል። አሁን ክሮሞዞምን ስናይ chromosome is a thread-like structure made up of a protein called histone and DNA molecule. አሁን እንዳትረሱ። what is gene? Gene is a section of DNA. what is chromosome? Chromosome is a thread-like structure inside the nucleus. ኒውክለስ ውስጥ ያለ ክር የሚመስል ስትራክቸር ነው። ከምን ይሰራል? ከፕሮቲን ይሰራል። ምን ከሚባል ፕሮቲን? ሂስቶን ከሚባል ፕሮቲን እና ከዲኤንኤ ሞለኪውል ይሰራል። ማን? chromosome. Each chromosome may contain hundreds of thousands of genes that are arranged linearly along the length of each chromosome, with each gene having its own unique position on two chromosomes. This the unique position on the chromosome of the gene is known as locus or loci እንለዋለን ፕሉራሉ። አሁን ክሮሞዞም ላይ ጂን ቦታ አለው። ብዙ ታውዘንድ ወይም ደግሞ ብዙ በመቶ ሺዎች የሚቆጠሩ ጂኖች አሉ ክሮሞዞም ላይ። እነዚህ ቦታቸውን ይዘው ይገኛሉ። የጂኖች በክሮሞዞም ላይ ያላቸው ቦታ ምን ብለን እንጠራዋለን? ሎከስ ወይም ሎሲ ብለን እንጠራዋለን ማለት ነው። ሶ chromosome exists in pair in diploid organism in which one chromosome is always inherited from the mother and the other from the father. ክሮሞዞም ምንም ጊዜ የሚቀመጠው ኢን ፔር ነው። that diploid organism ላይ ፔር ነው ስንል ሪፕሬዘንት የምናደርገው ክሮሞዞምን በፔር ምን ብለን ጽፈን ነው? 2n ማለት ነው። n representing any number ማለት ነው። ኤግዛምፕል ለምሳሌ ስናይ ሂውማን ቢንግ 46 ክሮሞዞም አለው እንዳትረሱ። ክሮሞዞም ምንም ጊዜ የሚቀመጠው ምንድነው ብላ በፔር ነው። ስለዚህ በፔር ሲቀመጥ ስንት ፔር እንለዋለን? 23 ፔር። there is 46 chromosome in human cell. then this 46 chromosome when it can be written in pair, it can be written just like 23 pair ብለን እንጽፈዋለን። ኦኬ ስለዚህ በክሮሞዞም እና በጂን መካከል ያለውን ልዩነት አየን። ጂን is a section of DNA with inherit all information ብለናል።
chromosome is a thread-like structure that existing inside the nucleus which made up from a protein known as histone and a DNA molecule ብለናል። So the function of DNA ስናይ የመጀመሪያው DNA function ምንድነው? To store all of the genetic information that an organism needed to grow, develop, reproduce, control the cell and survive. ስለዚህ ዲኤንኤ የምንለው ነገር ጄኔቲክ ኢንፎርሜሽንን ይይዛል በውስጡ። ያ ጄኔቲክ ኢንፎርሜሽን ደግሞ ለኦርጋኒዝሙ ያስፈልገዋል። ምን ለማድረግ? ለማደግ፣ ዴቨሎፕ ለመሆን፣ ሪፕሮዲውስ ለመሆን፣ እንደገና ኮንትሮል ኤንድ ሰርቫይቭ ለማድረግ። ስለዚህ the first function of DNA is store all the genetic information. The second function of the DNA is determine the characteristics of an organism. የኦርጋኒዝምን ካራክተር ለመወሰን ዲኤንኤ ይጠቅማል። ሶስተኛ የዲኤንኤ ጥቅም carry and transmitting the hereditary material or the genetic instruction from parent to offspring ከቤተሰብ ወደ ውላጆች ወይም ወደ ልጆች ባህሪ እንዴት ያልፋል ስንል በዲኤንኤ እና በጂን አማካኝነት ነው። So the transmission of this information from the mother to the daughter cell occurs through the process of DNA replication during cell division. ሴል ዲቪዥን የሚባል ነገር አለ፣ ዲኤንኤ ሪፕሊኬሽን የሚባል ነገር አለ። ዲኤንኤ ራሱን የሚያባዛበት መንገድ እናየዋለን። አሁን ዲኤንኤ ሪፕሊኬሽን ይባላል። ዲኤንኤ ሪፕሊኬሽን ሴል ዲቪዥን ውስጥ ነው ያለው ማለት ነው። ስለዚህ ዲኤንኤ አሁን 3 ፈንክሽን አለው ብለናል። አንደኛ ኬሪ ኦል ዘ ጄኔቲክ ኢንፎርሜሽን፣ ሁለተኛ ቱ ዲተርማይን ዘ ካራክተሪስቲክስ ኦፍ ኦርጋኒዝም፣ ሶስተኛ carry and transmitting the genetic material ብለናል። ሶ ይሄ ዲኤንኤ ከፓረንት ወደ ኦፍስፕሪንግ እንዴት ይተላለፋል ስንል አሁን እንዳየነው በዲኤንኤ ሪፕሊኬሽን ዲዩሪንግ ሴል ዲቪዥን ብለናል። ዲኤንኤ ሪፕሊኬሽን ማለት ምንድነው ስንል ዲኤንኤ ሪፕሊኬሽን is the process by which DNA makes a copy of itself during cell division. ዲኤንኤው አምሳያውን የሚፈጥርበት ኮፒ ኦፍ ኢትሰልፍ በምን ጊዜ? ሴል ዲቪዥን ሲካሄድ። ያ ምን ብለን እንጠራዋለን? ዲኤንኤ ሪፕሊኬሽን እንለዋለን ማለት ነው። ዲኤንኤ has a unique property of replication or production of carbon copies. This is essential for transfer of genetic information from one cell to its daughter cell and from one generation to the next. ስለዚህ ዲኤንኤ ራሱን የቻለ ዩኒክ ፕሮፐርቲ አለው በሪፕሊኬሽን that means making of itself ሲያደርግ ማለት ነው። make a copy of itself አምሳያውን ሲፈጥር ይሄ ዲኤንኤ ሪፕሊኬሽን ሲያካሄድ ለአርኤንኤም መፈጠር ምክንያት ይሆናል። ምን በሚባል ፕሮሰስ? ትራንስክሪፕሽን የሚባል ፕሮሰስ አለ። ትራንስክሪፕሽን የሚባለው ፕሮሰስ አርኤንኤ እና ዲኤንኤ ኮምፕሊመንተሪ የሚሆኑበት ፕሮሰስ ማለት ነው። ፕሮቲን ሴንቲሳይዝ ላይ እናየዋለን። DNA replication is a semi-conservative, which means that each strand in the DNA double helix acts as a template for the synthesis of new complementary strand. ስለዚህ በዲኤንኤ ሪፕሊኬሽን ጊዜ ሁለቱ ስትራንዶች ዲኤንኤ ደብል ስትራንድ ነው ብለናል ከዚህ በፊት። ሁለቱ ስትራንዶች በሪፕሊኬሽን ጊዜ ለሚፈጠረው አዲስ ዲኤንኤ ስትራንድ ቴምፕሌት ናቸው፣ እንደ ቋሚ በመሆን ያገለግላሉ። ስለዚህ ሁለቱ ኦሪጂናል ዲኤንኤ ስትራንዶች በሪፕሊኬሽን ጊዜ ይለያያሉ። ዘን አንዱ ስትራንድ ለብቻ አዳዲስ ኒው ስትራንድ ከውስጣቸው ይወጣል ማለት ነው። ከዛ በኋላ አንድ ኦልድ ስትራንድ እና አንድ ኒው ስትራንድ በጋራ ሆነው ምን እናገኛለን? ኒው ዲኤንኤ ስትራንድስ እናገኛለን ማለት ነው። አሁን ይሄ ማለት ምን ማለት መሰላችሁ? ኒውሊ ሴንቲሳይዝድ የሆነው ደብል ሂሌክስ ዲኤንኤ አዲስ የተፈጠረው ኤ ኮምቢኔሽን ኦፍ ዋን ኦልድ እና ዋን ኒው ዲኤንኤ ስትራንድ ነው። አሁን ቀላል ምሳሌ ለመውሰድ ሌትስ ቴክ ሳን ኤግዛምፕል። አሁን ለምሳሌ ይሄ ዲኤንኤ ስትራንድ ነው እንበል። ዲስ ኢዝ ዲኤንኤ ስትራንድ ቢሆን እቺ ኤክስ ብንላት ዲስ ዋን ኢዝ ኤክስ፣ እቺን ዋይ ብንላት እቺ ኤክስ እና ዋይ እቺ ኦልድ ስትራንድ ናት፣ እቺ ደግሞ ኒው ስትራንድ ናት ማለት ነው። ስለዚህ
የሁለቱ ኮምቢኔሽን ውጤት ነው ማለት ነው። ሶ ዲኤንኤ ሪፕሊኬሽን ሲያካሂድ ፓርቲሲፔት የሚያደርጉ ኢንዛይሞች አሉ። ለምሳሌ በዲኤንኤ ሪፕሊኬሽን ጊዜ ፓርቲሲፔት የሚያደርጉ ኢንዛይም የመጀመሪያው ዲኤንኤ ሄሊኬዝ ምንለው ነው። ዲኤንኤ ሄሊኬዝ በዲኤንኤ ሪፕሊኬሽን ጊዜ ሁለት ትልልቅ ስራዎች አሉት። የመጀመሪያው ባይንድ ያደርጋል የመጀመሪያ ስራው። ሁለተኛ ስራው ምን ያደርጋል? ስቲሙሌት ሰፓሬሽን ኦፍ ቱ ስትራንድስ። አሁን አዲስ የሚፈጠረው ስትራንድ ከኦልድ ስትራንዱ የመጣ ስለሆነ በፊት የነበረው ስትራንድ ሰፓሬሽን እንዲያደርግ እንዲለያ የሚያደርገው ማን ነው? ዲኤንኤ ሄሊኬዝ ምንለው ነው። ዲኤንኤ ፖሊመሬዝ ደግሞ አድ ኒው ኒኩሎታይድስ ቱ ግሮዊንግ ስትራንድ ኦፍ ዲኤንኤ ኤንድ ሊንክስ ቱጌዘር ኦር ፖሊመራይዝ ዲኤንኤ ቤዝስ ኢን ደ ኮሬክት ሲኩዌንሲንግ ደ ቴምፕሌትስ ዲኤንኤ ስትራንድ። ዲኤንኤ ፖሊመሬዝ ምንለው ደግሞ ምን ያደርጋል? ኒኩሎታይድስ ይጨምራል። ያ ማለት ቤዝ፣ ሹገር፣ ፎስፌት ይጨምራል። ለምን? ኒው ስትራንድ ሴንቲሳይዝ እንዲያደርግ ወይም አዲስን ስትራንድ እንዲፈጠር ከኦልዱ ስትራንድ ላይ ማለት ነው። ዲኤንኤ ሊጌዝ ምንለው ደግሞ ሊንክስ ቱ ፍራግመንትስ ኦፍ ዲኤንኤ ባይ ፎርሚንግ የፎስፎዳይስተር ቦንድ። የዲኤንኤን ሁለቱም ፍራግመንት ያያይዛል። አርኤንኤ ፕሪሜዝ ምንለው ሴንቲሳይዝ አርኤንኤ ፕሪመርስ ኮምፕሊመንተሪ ቱ ደ ዲኤንኤ ስትራንድ። ትራንስክሪፕሽን በምንለው ፕሮሰስ ላይ አርኤንኤ ፕሪሜዝ እንጠቀመዋለን። ቶፕ አይሶመሬስ ምንለው ደግሞ ኢት ፕሪቬንትስ ሱፐር ኮይሊንግ the region of a head of the replication fork ማለት ምን ማለት ነው? አሁን ሉክ preventing super coiling ብለናል። አሁን ይሄ ስትራንድ ሲያያዝ ከዚህ በላይ መጠባበቅ ማለት ከዚህ በላይ መጠምዘዝ እንዳይኖር ለመከላከል ቶፕ አይሶመሬስ እንጠቀመዋለን ማለት ነው፣ ሱፐር ኮይሊንግ እንዳይኖር። ሌላኛው ዲኤንኤ ሪፕሊኬሽን ሲኖር የሚፈጠሩ ሶስት ሜን ስትራክቸሮች አሉ። አንደኛው ሪፕሊኬሽን ፎርክ ነው። ሪፕሊኬሽን ፎርክ ስንል ምን ማለት ነው? አሁን አንድ ቀላል ምሳሌ ብንወስድ ሌትስ ቴክ እቺ ስትራንድ ብትኖረን እዚህ ዲኤንኤ ስትራንድ ላይ እቺ ዋይ ሼፕድ ያላትን ሪፕሊኬሽን ፎርክ እንላታለን። ሪፕሊኬሽን ፎርክ is a structure that forms within the long helical DNA during DNA replication is called replication fork. It is the point formed due to unwinding ያልተያያዘው ማለት ነው። unwind ያደረገው ያልተያያዘውን ፓርት unwinding in separation of two strands appear like Y-shaped fork is called replication fork. Y-shape አሁን ሉክ ይሄ ቢሆን ስለዚህ እዚች ጋር አሁን Y-shaped አላገኘንም። እቺኛይቷን ፓርት ምን ብለን ጠራታለን? ሪፕሊኬሽን ፎርክ እንላታለን። ሌላኛው ሁለተኛው የሚፈጠረው ስትራክቸር ሊዲንግ ስትራንድ ነው። Leading strand is the strand of new DNA which is synthesized in the same direction as the growing replication fork. በተመሳሳይ አቅጣጫ ከሪፕሊኬሽን ፎርኩ ጋር የሚያድግ ከሆነ ሊዲንግ ስትራንድ እንለዋለን። ላጊንግ ስትራንድ ደግሞ በተቃራኒ አቅጣጫ። አሁን በደንብ እንዲገባችሁ in the same direction ከሪፕሊኬሽን ፎርኩ ጋር ሚሄድ ከሆነ እንደዚያውን ቀጥታ ሚሄድ ከሆነ the same direction ከሆነ ምን እንለዋለን? ሊዲንግ ስትራንድ። ዳይሬክሽኑ ኦፖዚት ከሆነ ደግሞ ምን ብለን እንጠራዋለን? ላጊንግ ስትራንድ እንለዋለን ማለት ነው። ስለዚህ ዛሬ በነበረን ክላስ በጂን እና በክሮሞዞም መካከል ያለውን ዲፍረንስ፣ ጂን ኢዝ a section of DNA እንደሆነ፣ ክሮሞዞም ደግሞ a thread like structure inside the nucleus ከፕሮቲን ከሂስቶን ፕሮቲን እና ከዲኤንኤ እንደሚሰራ ሶስቱን የዲኤንኤ ፋንክሽኖች ያ ማለት carry all the genetic information እንደሚያደርግ to determine the characteristics of organism እንደገና ደግሞ carry and transmitting hereditary material እንደሚያደርግ ዲኤንኤ ሪፕሊኬሽን ማለት making identical copies of itself እንደሆነ በዲኤንኤ ሪፕሊኬሽን ጊዜ 5 ኢንዛይሞች ፓርቲሲፔት እንደሚያደርጉ እነሱም ዲኤንኤ ሄሊኬስ ባይንድ እና ሰፓሬሽን እንደሚያደርግ እንደገና ዲኤንኤ ፖሊመሬዝ አዲንግ ኦፍ ኒኩሎታይድስ እንደሚያደርግ አርኤንኤ ፕሪሜሬዝ
እነሱ ደግሞ ሁለቱ ኮምፕሊመንተሪ አርኤንኤ እና ዲኤንኤ ኮምፕሊመንተሪ ዲኤንኤ ሊጌዝ ደግሞ ፎርሚንግ ኦፍ ቦንድ እንደሚያደርግ እንደገና ደግሞ ቶፖ አይሶመሬስ ፕሪቬንቲንግ ኦቨር ኮይሊንግ እንዳይኖር ኦር ሱፐር ኮይሊንግ እንዳይኖር እንደሚከላከል አይተናል። ሶስት ነገሮች ደግሞ ይፈጠራሉ ብለናል። ሪፕሊኬሽን ፎርክ፣ ሊዲንግ ስትራንድ እና ላጊንግ። ሊዲንግ ስትራንድ ምንለው ዘ ሴም ዳይሬክሽን ካደገ፣ ላጊንግ ስትራንድ ምንለው ደግሞ ኦፖዚት ዳይሬክሽን ካደገ እንደሆነ አይተናል። ይሄን ይመስላል የዛሬው ክላሳችን። ስላዳመጣችሁ እናመሰግናለን። መልካም